سلام تينا استلن كا ارتست تاريكو برانو بابا موت غار بتيازة بزوج تنگا گرو بتال بتلي بمهابراوي ميديا تينن يال هنا ملكت سيت تلالف كوي توال كزي غار بتيازة ارتست شويت كبدة انديوم ليلو چم بغارا بمساباسب ويت عدر غال يهويت تنكر على ملكت يستلالف سيخون على سفل لاغي ملكتوش بسوشال ميديا سيت تلالف وينا بروت تكل اندالونو نا سلا تاريكو يقل هيوت بزو يتبالب بتن اندي أبرار توال نانتم تكتاتلو كالفل لغس بكا تنمنو متاكم باي فل لغس مبتوالا اندى كورا ما موتا يجلو مبتو كونو بكا سو مفل لغم على مفل لغم مبتونو بردنيو چونبلاتو نمتوك سونو مجزاوري استلل مجزاوري اكبرلل عرب ردرزاو بردنيو چو التلا يوتم ونت عالتالي يوتم نداغي انت مساي تفرع انت شاري بات عم بزو عالو عالو بات عم بزو لجوش بقارتم زوري عالو ساواج سيتو اتشم بيهونو انجدي بات بيج انكاتنو سلام تسفيه براسو عقد سلايان راسو ينتفتشو بيج بزو ساواج هاقا نيوتنا ببارا من دنو قنم النبالة ونت ننقاقر كتابالة تلمناتشو متتاكمو تلمناتشو متكبرو عالو من نبالة بقا لامن موتان لو عيلم يسولو شي تامم تمام مگن تلمنو متاكم كالفلگس دمو مالطم فاميلي كو علي اباتو بيتسبوچ وچين اچالوت بالا بيتوم كو منم ياگودلچبت نگر يدلم ملايت دمو بفكر ملايتم يچالا بتامنو ميواددوت يالتگبابوبت نگر ينورال بقا سكالتگبابات اللي ايالگن يا مالت طلاتون كمالت ادرن بفكر ملايت يچالا بفكر تلايتوال يطيقاچو اسك مچرشاو لت درس አሜሪካና ጋር ሄዳም ስትመለስም እዛው እሱ ጋር ነበረች ጎረቤቶቹ ዳዋራች ሊያወሩ ይችላሉ እሱ ጎረቤቶች በዚህ መጠንስ መወቀት አለባት እሷ ቤቷን እሷ ታቃለች ጉዳቷን እሷ ታቃለች ችግሯን እሷ ታቃለች ለምን እንደሆነ ምን ፈርደው እነተኛ የማኖት አለ አትፍረድ ይላልኩ ለምን እንደሆነ ይፈርዱስ በሰው ላይ እሷ እንዲና ሳትይቁ ሶሻል ሚዲያ ትልልቅ ሰዎች ናቸው ብለን እናስባቸው ሰዎች አንዳንዶቹ ኮፒ ፔስት እየተደረጉ ይሁኑ ሰዎች ሐሳብ አራማጅ ምን ነው ነበርም በቦታው ላይ انت ستصف ازاي لي هيدا اغزاوال من لارجل اللي بلاوال بزو ساوچ سماچون ديوت اما يفلقو ساوچ مدقف ميفلقو ساوچ وسط راس بزو نغير يادرغولت نو حاكم بيت علاستنيالوت صبل بوتا مهم ميفلقو صبل بوتا نبر متاكم ميفلقو تدبقو فوتو يتنسو ابلوز ارغوت لجون بيت درس يصبل يتطمق نبر بيت درس يتاكم نبر ميگباو نغير بمولو تدرغولتال تاريخيه مانم سو بلوت ساون ማንንም ሰው ለጉራ ምናምን ሳይሆን የኡነት ፍቅር ስላለው በሰጠው ፍቅር ልክ የሰው ፍቅርን ተቀብሏል ሰው አራቦም አላጣም ከሆነሽ ከባለፈው ቀዳሜ በኋላ ነው እንደውም ትንሽ ሰዎች መፈለግም የጀመረው እንጂ አይፈልግም ነበር ብዙ እንደ ሀቁን ኖሮ ነው አረከተባለ እቺን ወሬም ስለሚፈራ ሰዎች ብዙ ይሄ መጨናነቅ አለበት ይጨነቃል በጣም በጣም ድኖ እንተ ማለት ይፈልጋል መስራት ይፈልጋልና ባለበት ሁኔታ ማንንም ሰው እንዲመጣ አይፈልግም ነበር መብቱ ነው በቃ መብቱ ነው እኛ በትነግሩን ምናምን እናሳከ ምን ነገ መንገድ ላይ ስታገኙ ልሰድበው ነው ነገ መንገድ ላይ ሲገኝ አንተ እኮ በኔ ብርኔ ታከምከው እንዲለው ስንቀጠቀጥ ይኖር ነው እንደዚህ አይደል በቃ ከነ ችግራችን እንሞታለን ከነ ኩራቱ ከነ ክብሩ መሞት አይቻለም ማንስ ምን አገባው ማመን አገባው እና ግን ውሸት ነው እኔ እውነት ለመናገር እዚህ ሶሻል ሚዲያ ላይ ለሚያናፍሱ ሰዎች ብቻ ሳይሆን ተቀብለው ለሚያራግቡ ቅርበነን ባዮች አንድ ብር ሳንኖረው አንድ ብር ሳናረግ ስንፈርድ ለነበረን ሰዎች እግዚአብሔር አምላክ ልቦና ይስጥ በየክልሉ ግን በየክፍለ ሀገሩ በኢትዮጵያ ድፍን ኢትዮጵያ ክልል ላላችሁ አድማጮቻችን በሙሉ ግን እውነት እንደ ሞያ አጋር እንደ ሞያ ጓደኛ ታሪክ ምንም አጥቷል ሞተም ታሞ ነው በቃ አልዳንም በህክምና ሚደል ስላልሆነ ነው የሞተው መደረግ ያለበት ሁሉ ተደርጓል እኛ ዳህልንን እንችላለን ግን ፍቅር አለን ደስ የሚል ፍቅር አለን እንዋደዳለን የሚወራው ነገር ውሸት ነው ሁሉም ነገር በቃ እግዚአብሔር አንድ መምህር ሲያስተምር ሰምቻለሁ ለምንድን ነው እንደዚህ በጣም መልካም ሰዎች በጣም ደጋግ ሰዎች ቶሎ የሚሞቱት ብለው ሲጠይቁ አንደባት ምን አሉ አሉ በር ላይ የተከለሽ ብርቱካን የተከላችሁት ብርቱካን መብሰሉን ማፍራቱን ሲታይ ነው ተቀጥፎ የሚበላው ቢታው ጋርቤጅ ውስጥ ነው የሚጣለው ወይ አይበላም ቆሻሻ ነው የሚሆነው ይሄ ልጅ ደርሷል ይሄ ብርቱካን ደርሷል እንዳይበላሽብን እንደለም በለዋለን እንመገባዋለን በሌላ አባባል ደግሞ አምላካችን ጥሩ ስራን ይሰራን ሰው ለራሱ የሚፈልገውን ሰው ይወስዳል ምናልባት በቃ በመድር ላይ ቆይታዎች ከነበረች አምላክ የሚፈልገውን ነገር በረከቱ ሁሉ ነገር ሳይቀርበት
በጣም ቤተክርስቲያን ልጅ ነው ያደገው ቤተክርስቲያን ተደጋግሞ እንደተነገረው ጎላ ሚካኤልና ተክሊ ያደገ ልጅ ነው አሁን በስተመጨረሻ ደግሞ በመድኃኒዓለም ማህበር በኢየሱስ አልሽ ሶሻል ሚዲያ ሲናፈስ የነበረው አይታችሁታል ሲዘመር ምን ሲል የነበረው ወደ አምላኩ የቀረበ ልጅ ነውና እግዚአብሔር አምላክ ይሄን ያደረገው ለራሱ ስለፈለገው ቀኑም ስለደረሰ ይሆናል መልካም ጎኑም ስላለው በቃ እንዳይበላሽበት ማስቡ ይሆናል ብለን እንጽናና በተረፈ ዝም ብለን ምናወራውን ነገር ማቆም አለብን እንግዲህ ለናቱ ለወንድሞቹ ለወዳጆቹ ጭምር መጽናናት እንሻለው ያማል በጣም ያማል ባናጣው ጥሩ ነበር ሁላችንም ተጎድተናል ጽናቱን ያደለልን ሁላችንም ማለት ፈልጋለሁ ሙሉዬ አሜን እዚህ ጋር ሻውት ላይ መጨመር ፈልጋለሁ ነገር አለ ይሄ ሶሻል ሚዲያ ጉዳይ በጣም ያዘንኩት ልክ እንደ አዲስ ንግድ ነው ልክ ሲያርፉ አይታችሁ እንደሆነ ጥቁር ለብሰ ሁሉ ዩቲዩብ ላይ ሻሻቸውን አርገው ተቀምጠው ነው እንደ ዜና የሚያወሩት እና ልክ አዲስ ነገር ሲፈጠር ምን ያህል ቤተሰብ የሚጎዳ ምን ያህል ሀዘንተኛውን እንደሚጎዳ እሱ ገደል ገብቶ ቀብሮ ላይ አይታችሁ እንደሆነ ሸቤት ካሜራ መቅረጽ ክልክል የሚል ሳይን ይዘው ነበር የሚዞሩት ጓደኞቹ በጣም ይከላከሉ ነበር እንዳይቀዳ ብሔራዊ ቲያትር ግን እናት እንደዛ ስታለቅስ ባለቤቱ ቃልዬ እንደዛ ስታለቅስ ቪዲዮ ይወጣ ምልሽ አንዳንድ ደግሞ አሉ እኔ ሸቤት ቀድም ያለችው ልቤን ከነካይ ነገር በጣም ራሳቸውን በጣም እውቅ ነን ብለው የሚጽፉ ሰዎች አሉ ቀድም ወጥተው እነሱ ተደማጭነት ያላቸው ሰዎች መተው መጀመሪያ ፈረዱ ቃልዬ በጣም ተጎድታለች እኔ በቅርብ አቃታለሁ ቃልዬን በጣም ነው ሰው ከሚፈርደው በላይ ከባለቤቷ ጋር በጣም ነው የምትዋደደው ልጅ እኔ አሜሪካ ነገር ሄዳ ቃልዬ ልጇን እስቲ ላግኘው ብዬ ስደውል አባቱ ጋር ልጁን ከልክላው ያልሆነውን ነገር እረትዘንበት ግን ከዚህ በላይ አንድ ነገር ግን የሚያሳዝነኝ እንደ ህዝብ ግን ህዝብ እኛም ህዝቦቹም ባንከፍትላቸው ባናይ ይሄ ኢኮኖሚ ያጓጓቸው ህዝብ እንደሚከፍትላቸው ያውቃሉ እነሱ ገንዘብ መስራት ይፈልጉት ገንዘብ ሲሰሩ ወሬ ይወራል እንዳለችው የሰው ልጅ ማንንም ሰው ሰዋቱ አይሞትም ዶም አንዳንድ ቪዲዮዎች በ24 ሰዓት ባልሞላ ጊዜው 700 600 ሺህ እይታ ያጋጠማቸው ክፋት ስለሆነ የሚወራው እንዴ ልጅቷ እኮ ማዘን አልቻለችም እንዴ እንድሸያት ሻታላለ ሰው መነጋገር አትችልም ያለች ወይ ሰማች ቀን ሁሉ ፌንት አርጋለች እንዴ ትዳር ላይ ግል ህይወት በሷል ተጀመረ መፋታት ሸይ እንዳለች መፋታት ግን ማለት ተጣሉ ማለት አይደለም ወንድሟ ነው እንዶም አንድ እናቱ ጎረቤት ሲናገሩ አረ ሸው ያሉት ውጭ አገር ሲሄድ ሊሂዱ ብላ ጠይቀዋለች እንዴ ማ እነታን ሸይ እንዴት ነው መነገጃ ሚኮ ነው እንዴት ሀዘን ይሸጥበታል አረ እንዴት ሀዘን ነሰቡም ግን ገብቶ ባያይ አሁን እነሱ ማስቆም አልቻለም እነዚህ ዩቲዩበሮችን ማቆም አልቻለም ግን ህዝቡ ራሱ ግን ገብቶ ክሊክ አድርጎ ባይመለከት ቢተባበር ያው ገንዘብ አለም ያቋቋቸው ገንዘቡ ሲቀርቁ ይቆም ነበር ሁሉ ነገር እና ግን በተለይ ደግሞ ጓደኞቹ እኔ ብዙ ሰምቻለሁ በሰዓቱ መጠየቅ አይፈልግም ነበረ የራሱን ጊዜ ማለት እሞታለሁ አይልመችም ነገ ድኜ ይባላል ጓደኞቹ አልጠይቁም የሆነ ሰው ስም ደግሞ ጠርተህ እከሌ በጣም ረዳ ዛሬ ደግሞ ሶሻል ሚዲያ ላይ እንደውም ጌጦች ተመስገን ላይ እንብብ ያለው ነው ስገባ ይቅርታ ይጠይቁ ሰዎችም አሉ አይታችሁታል ዛሬ ይቅርታ ይጠይቁ አሉ ዛሬ ደግሞ እንዲህ ላለው ስሟን ጠርተው ቃል ኪዳን ይቅርታ አድርጊልን መጀመሪያ እንዲሰደው ያረጓት ሰዎች ቃል ኪዳን ይቅርታ ጠይቂልኝ ሳገኝሽ አደንቅሻለሁ እንደውም ከማደንቅሽ ሰው ነኝ እንዴ ለምን ልጇን ታሳድግ እንጂ እናትም ሀዘን ይዘንና ህዝቡን ነው የምለምነው እኔ በቃ አይተባበሯቸው የውሸት ወሬ መሆኑ እያወቅን አንግፈት አንይላቸው በዚህ ልናጠፋቸው እንችላለን አርቲስቶቹን ስም ይሳደቡት በጣም ይገርም አሁን በቃ አዘናችሁ መስላችሁ ምናምን አሁን በጣም ትደነግጫለሽ ሁሉም ሰው መች ፖስት ያደርጋል ሀዘኑን ለመግለጽ እንግዲህ ያለን በቃ ሶሻል ሚዲያው መጠቀም ነው ያዘናችሁ መስላችሁ ሲታመቤት ነበራችሁ ሲታመም እንትን ጠይቃችሁታል ምንድን በምን ያቃሉ ልጠይቃል ጠይቅ የግድ ሐላል መጣት አለበት እንዴ ሙሊዬ ማንም ሰው ሄዶን እኔ እንዲያረኩለት የግድ መባል በጣም ይሄኩ ነውርኩ በጣም እርግጥ ቀኝህን ሲመታ ግራህን ቀኝ ሲጠት ግራህ አይመልከት እንዴ በእምነት እንኑር እንጂ ግድ እኮ በቀለንትና ርሄና ረኩለት አይገባቸውም ያደረጉ ሰዎች ሳዝንም ደግሞ ማዘን አለብኝ ዛሬ ጥቁር ለብሳችሁ ልታለቅሱ ይሆናል እኮ አሁን ይላችሁ እንትን ልትሉ ይሆናል በደንብ ነው የምናለቅሰው በደንብ ነው የምናለቅሰው ከሆነ ጊዜ በኋላ የመጣ አንድ የማህበራዊ ሚዲያ ልማድ በጣም አስቸጋሪ የሆነ ይሄ ግላዊ መብትን ሚካፋ ሰው ሌላው ይቅር ይሄ ተጨማሪ ለግዠሪ ምንላቸው መብቶች ይቅር ግን ተፈጥሯዊ ሆኖ
መብቶች አሉ። ሰው እናቱን ቀብሮ ማያለቅስበት ዘመን፣ ልጁን ቀብሮ ማያለቅስበት ዘመን፣ ባለቤቱን ቀብሮ ማያለቅስበት ዘመን። እንዴት በለቅሶ ትነግጃለሽ? ወደምትሄጂበት ዓለም እንደ ጥላት ሸክመሽው የምትሄጂውን ሞት እንዴት ትነግጂበታለሽ? በምንስ አይነት ሁኔታ ነው? አንድ በጣም ትልቅ የቡዲስት ሞንክ ናቸውና የህይወት ትርጉም ምንድነው ሲባል ሞትን ትርጉም መስጠት ነው። ሞቱን ትርጉም የሰጠ ሰው ነው እኔ አክል የመኖሩ ጉዳይ የሚያሳፍረው ወይ ደግሞ እንትን የሚል አይደለም። ሞቱን ትርጉም የሰጠ ሰው በእንደዛ አይነት ሁኔታ ውስጥ ያብጠለጠለን የሰዎችን ህይወት በሚያናጋ መንገድ አዳጊ ልጅ አለ፣ በጣም በርካታ የተሳሰረ ቤተሰብ አድናቂዎች አሉት፣ ወዳጆች አሉት። እነዚህን ሰዎች አርፈው እንዳያዝኑ የሚያደርጉ የማህበራዊ ሚዲያ ነጋዴዎች ድንገት መጥተው አንቺን በፕራንክ ስም በገሌ ስም በገሌ ስም የመሸቀጫ ያደረጉት ህይወትን፣ ቫልዩን፣ አጠቃላይ ሃይማኖትን፣ የእግዚአብሔርን ስም መሸቀጫ ያደረጉ ሰዎች የበዙበት ነው። ይሄ ደግሞ ዝም ብሎ አይደለም የመጣው፣ ቅድም ስታነሱ የነበሩት ነገር ነው። አንክፈትላቸው፣ ገበያ በሌለበት ቦታ ሱቅ አይከፈትም። ስለዚህ ገበያ አለ ማለት ነው፣ ገዢ አለ ማለት ነው። ይሄ ጥላቻ የሚሸጥበት ኤሪያ ላይ ገበያ አለ ማለት ነው። ስለዚህ ያንን ገበያ ማጥፋት የሚቻለው እውነት አምላክ አለን የምትሉ ሰዎች፣ እውነት እናትና አባቶቻችን በዚሁ አይነት እሴት አሳድገውናል፣ እኛ ያደግንበት ሀገር ወግና ባህሉ ይሄንን ይመስላል የምትሉ ሰዎች የጥላቻ ገበያውን ገብቶ ባለመግዛት ባለመጎብኘት እነዚህን ሰዎች ያለ ገቢ ማስኖር ይቻላል። ያለ ገቢ ሲኖሩ ሰርቶ የሚኖርበትን መንገድ ይለምዳሉ። አሁን ስርቆት ሆኗል፣ ከፍተኛ ዘረፋ ሆኗል። ድሮ የምናስበው ስርቆት ጋጠወጥነት ብለን የምናስበው ባንክ መዝረፍ ወይ ገሌ መርካቶ ሄዶ የሆነ ነገር ማጭበርበር ሊሆን ይችላል። አሁን ዲጂታል የሆኑ ነገሮች በሙሉ ሚዲያ ላይ የሚሸጡበት ዘመን ላይ መጥተናል። ሪፖርት ከተደረገ በነገራችን ላይ ይሄ ሁሉ ነገር ይቀራል እኮ። እነዚህ ነገሮች ባላደጉ ሀገሮች፣ እንደኛ አይነት ባሉ ሀገሮች ላይ በጣም በከፍተኛ ሁኔታ እንትን የሚሉት ገዢ ስላለ ነው። ይሄንን የጥላቻ ሁኔታ በኖርዌይ በአይርላንድ ወይ በሌሎች የስካንዲኔቪያን ሀገሮች ላይ አታገኙ። ምክንያቱም ገበያው የለም። ገበያው ያለው ለኤክሰለንስ ነው። ገበያው ላለው ጥሩ ሰዎች ነው። ስለዚህ በእንደዚህ አይነት ሁኔታ ሰርተው የሚበሉ ሰዎች፣ በላባቸው አንብበው የሚኖሩ ሰዎች ያንን ገበያ ያገኛሉ። አሁን ግን በጣም ቀላል ነው። የአዳነችን ስም አንስቼ ማጥፋት ነው የኔ ገቢ ምንጭ፣ የሸዊትን ስም አንስቼ ማጥፋት ነው። ከዚያ በቃ እኖራለሁኝ በዚህ ስም አጥፊነት ኑሮ እየተኖረ ነው። ቤት ኪራይ ከፍለው ልጆች እያሳደጉ ነው። ልጅ አይደለም እያሳደጉ ያሉት፣ ኤቪል ነው። በጣም አደገኛ ሁኔታ እና እባካችሁ ተወደዳችሁ አድማጮቻችን፣ በመላው ሀገር የምትገኙ የሰው ልጅ የማዘንን ተፈጥሯዊ መብት፣ ሰብአዊ መብትም ዲሞክራሲያዊ መብትም አይደል፣ ተፈጥሯዊ መብት ነው። ድመት እንኳን ታዝናለች። እና እባካችሁ ይህንን በሚጋፋ መንገድ አታድርጉ። ለወዳጅ ለዘመዶቹ፣ እንዲሁም ለአድናቂዎቹ፣ ለቅርብ ቤተሰቦቹ፣ በተለይም ደግሞ ለእናት ለአባት፣ ለወንድም እህትና ለልጁና ለባለቤቱ እጅግ በጣም ዋጋ ለከፈሉ ሰዎች በሙሉ መጽናናትን እንመኛለን። አርቲስቱን በአጸደ ገነት እንዲያኖርልን ፈጣሪን እንለምናለን።